மஜ்னு ஆஃப் கோசிப் சேல சரி தம் எல்லோ சேமிங் அனே. ጤና ይስጥልኝ አዲስ አበባ ተከታታዮች እንዴት ዋላችሁ? እንግዲህ በሙሌ ዙሪያ አንድ ሰበር ዜና አለ። ሙሌ በሚከተሉት አንድ ወራቶች ውስጥ የኩላሊት ነቀለ ተከላ ካላደረገ በጣም አስጊ ተለይ እንዳለ ሐኪሞቹ ነግረውታል። በዚህ ምክንያት እንግዲህ መጀመሪያ ወንድሙ ታላቅ ወንድሙ ኩላሊት ይሰጠው ነበር። ነገር ግን ወንድሙ ይው ከዚህ በፊት የመኪና አደጋ ስለደረሰበትና መስጠት ስላልቻለ እህቱ እና የሙሌ ኩላሊት በመመሳሰሉ እንግዲህ እህቱ አንድ ኩላሊቷን አውጥታ ለተሰጠው ተስማምታለች። ይሄ በጣም በጣም የሚገርምና በጣም የሚያስደስት እንባ የሚያመጣ ዜና ነው። እግዚአብሔር እንግዲህ እንደዚህ መልኩ ደርሶለታል። የሙሌ እህት እንግዲህ ኩላሊቷን እሰጠው እንደሆነ ተናግራለች። ዛሬ በእሁድ በኢቢኤስ ላይ ቀርበው እንግዲህ ይሄንን ዜና አብስረውናል። ነገር ግን ለዚህ ነገር የሚሆን ብር በጣም ስለሚያስፈልግ ዳያሊሲስ እንደምታቁት በጣም ወጪ ያስወጣል። ስለዚህ ሙሌ አሁንም ገንዘብ ይፈልጋል። እንግዲህ ወንድምየው ሲናገር እንደሰማሁት ከሆነ እስከ 35000 ዶላር እንደሚያስፈልግና በአሁኑ ሰዓት ደግሞ እስከ 15-16000 ዶላር እንደተሰበሰበ በጎፈንድሚ አማካኝነት እንደተሰበሰበ ተናግሯል። ሌላው ደግሞ በጣም የሚያሳዝነው ዜና ምንድነው? ይሄንን ጉዳይ አስመልክተው ይሄንን እድል ተጠቅመው የውሸት ጎፈንድሚ ያቋቋሙ አካላት እንዳሉ እንዲሁም የውሸት የባንክ አካውንትም እንደዚህ ኢትዮጵያ ውስጥ እየሰበሰቡ ያሉ ሰዎች እንዳሉና ከነሱ እንድንጠነቀቅ ኡነተኛውን ባንክ አካውንት እዚህ ከስሩ የምታዩትና የጎፈንድሚ አካውንቱ ደግሞ በመነሽዋ ዩቲዩብ ወይ ደግሞ በመነሽዋ ኢንተርቴንመንት ብቻ የተከፈተ እንደሆነና እዚህ ሊንኩን እዚህ ላይ ሊንኩን እንደምታዩት እንግዲህ እኛም እናስቀምጥላችኋለን። በዚህ ብቻ በተለይ ውጭ ሀገር ላላችሁ ሙሌን ለመደገፍ ለምትፈልጉ ኦንሊ በዚህ አካውንት ብቻ በዚህ ጎፈንድሚ አካውንት ብቻ እንድታስገቡና ከአጭበርባሪዎች ራሳችሁን እንድትጠብቁና ሙሌንም እንድትጠብቁን መክራለን። እባካችሁ እንደዚህ አይነት ስራ የምትሰሩ ደግሞ ወገኖቻችን እባካችሁ እንደዚህ ለብር ብለን ማነታችንን ባንሸጥ ጥሩ ነው። ለምን ጉዳዩ በጣም አሳሳቢ ነው። ሙሌ አንድ ወር ብቻ ነው ያለው። ስለዚህ በዚህ አንድ ወር ውስጥ ንቅለ ተከላ ማድረግ ስላለበት ለተለያዩ ወጪዎች ይሄንን ገንዘብ ማዋል ስላለበት በአፋጣኝ መሰብሰብ አለበት ማለት ነው። የተባረከችው እህቱ አንድ ኩላሊቱን ሰጣው በህይወት እንዲቆይ ለታደርገው ስለሆነ ይሄ ጅግጅግ የሚያስደስት ዜና ነው። ተባረኪ ነው ምንለው እድሜ ይስጥሽ። እግዚአብሔር ደግሞ ይሄንን ደግነትሽን አይቶ ላንቺ መልካም ነገር እንዲሰጥሽ እንጠይቃለን። ይሄ በጣም በጣም የሚያስደስት ዜና ነው። እንግዲህ ወን ይሄ ነው እንግዲህ ኢትዮጵያዊነት። ይሄ ነው እንግዲህ ፍቅር ማለት የራስን አካል ሰጥቶ ሌላውን ማደን ማለት ነው። በመጨረሻ እንግዲህ ሌላው የነበረው ዜና ምንድነው? አርቲስቶቻችን ባለፈውም በአንድ ቪዲዮችን እንደገለጽንላችሁ የተለያዩ አንድ ኮሚቴ ተቋቁሞ ነበር። ባለፈው ሳምንት ስራውን ጀምሯል። በዚህም የተነሳ በመስከረም 17 የመስቀለት ማለት ነው በሞዛይክ ሆቴል አንድ ኮንሰርት ታስቧል። ይሄ ኮንሰርት ሙሉ ገቢው ለሙሌ የሚውል ይሆናልና እዛ ኮንሰርት ላይ ታድማችሁ ሙሌ እንድታብረታቱ ኢትዮጵያ ስላላችሁ የሙሌ አድናቂዎች እንዲሁም ኢትዮጵያውያን መልእክታቸውን አስተላልፈዋል። ትኬቱ የት እንደሚገኝ እስካሁን አላገኘንም መረጃ። ነገር ግን እንዳገኘን እንነግራችኋለን። ግን ሞዛይክ ሆቴል ቦሌ ነው የሚገኘው። እዛ በመስከረም 17 ሙሌን በመደገፍ ኮንሰርቱ ላይ እንድትሳተፉም አስተባባሪ ኮሚቴ ገልጿል። እና ይሄንን ይመስላል። ከአጭበርባሪዎች ራሳችንን እንጠብቅ። ትክክለኛውን የጎፈንድሚ አካውንትና የኢትዮጵያ ንግድ ባንክ አካውንት በመጠቀም ሙሌን እንታደገው ነው የምንለው።
ሙሌ እንግዲህ በአሁን ሰዓት ዳያሊሲሱን እያደረገን ያለው በዚህ አንድ ወር ውስጥ ደግሞ ንቅለ ተከላ አድርጎ ወደሚወደው የሙዚቃ ህይወቱ ወደሚወደው መድረክ ይመለሳል ብለን ተስፋ እናደርጋለን። ለህቱ ደግሞ እንደዚህ ለተባረከች ህቱ ደግሞ ምን ይባላል እንግዲህ እግዚአብሔር አብዝቶ አብዝቶ ይስጥሽ ነው የሚባለው። ይሄን ለነላችሁ ነው የመጣ ነው። ተጠንቀቁ ካጭበርባሪዎች። ሙሌን በትክክለኛው አካውንት ተጠቅመን እንደግፈው ነው የምንለው። መልካም ሁድ ይሁንላችሁ በእያላችሁበት። ሙሌ እንግዲህ እግዚአብሔር እርቶ በድጋሚ እንገናኛለን ብለና ተስፋ እናደርጋለን። በቅርቡ ድንህ ደግሞ ሙዚቃህን ሰርታል በመሰርተን እንደምትሰጠን ባለሙሉ ተስፋንን አዲስ አውቶች ነን። መልካም ሁድ ይሁንላችሁ በእያላችሁበት። ሼር፣ ሰብስክራይብ፣ ላይክ አድርጉን። ላልሰማ አሰሙ። እናመሰግናለን። ቻው።